እዚህ ጋር አያችኋት አይደለ ስትቀድማት ኬንያዊቷን እዚህ ጋር መታ በጣም ደስ የሚለው ፓርቲ ነው እዚህ ጋር የቀደመቻትና በሰርቢያ ዋና ከተማ ቤልግሬድ በተካሄደው 45ኛው የዓለም አትሌቲክስ ሀገር አቋራጭ ቻምፒዮንሺፕ ውድድር ላይ ኢትዮጵያዊቷ ማርታ አለማዮ በሴቶች ከ20 ዓመት በታች ውድድርን አሸንፋለች። በዚህም ኢትዮጵያ ሀገራችን በዚህ የውድድር ዘርፍ በታሪኳ 3ኛ ወርቋን ማግኘት ችላለች። ያው የዚህ ውድድር ውጤት ደስ የሚለው ማርታ አለማዮ ወርቅ ማሸነፏ ብቻ ሳይሆን አረንጓዴ ጎርፍ መሆኑን አሳየቻቸው። ሁለተኛ ሮቤዲዳ ደግሞ 3ኛ መውጣቷ የሮቤዲዳ ማሸነፍ በጣም ነው ደስ የሚለው። ምክንያቱም ኬንያዊቷ አትሌት በቃ 3ኛ ወጣች ሲባል ነው ሮቤዲዳ ከኋላ ተነስታ ፍጥነቷን ጨምራ 3ኛ በመውጣት የነሐስ ሜዳሊያ ለሀገራችን ማስገኘት የቻለችው። ስለዚህ በዛሬው ቪዲዮአችን ይህንን ሩጫ የእንግሊዝኛ ቋንቋ ተናጋሪ የስፖርት ጋዜጠኞች በእንግሊዝኛ ቋንቋ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። ስለዚህ እንጀምር። አሁን ስክሪናችን ላይ የምንመለከተው አረፍተ ነገር ምንድነው የሚለን? ኢኔቪታብሊ ይለናል ብሎ ነው የሚጀምረው። የሆነ ነገር ኢትስ ኢኔቪታብል የምንል ከሆነ ያ ነገር መሆኑ የማይቀር እርግጥ ነው ማለታችን ነው። ስለዚህ በዚህ የሀገር አቋራጭ ውድድር ላይ እርግጥ የሆነው ነገር ምንድን ነው? ኢኔቪታብሊ the charge over the first few hundred meters ይለናል። the first few hundred meters እያለ የሚገልጸው የመጀመሪያዎቹን 100 ጥቂት ሜትሮች ነው። ስለዚህ the charge over the first few hundred meters ምንድን ነው? is fast። ስለዚህ እነዚህ ሯጮች እዚህ ጋር እንደምትመለከቷቸው ልክ ይሄ በሽጉጥ አይደለ የሚያስጀምሩት፣ ልክ ድምፁ እንደሰሙ ሁሉም ተጫዋቾች በተቻላቸው አቅም ወደፊት ለመሮጥ እየሞከሩ ነው። ስለዚህ ይሄኛው ቻርጅ ወይም እዚህ ጋር ያለው ኃይል ምን አይነት ነው የሚለን ስክሪናችን ላይ እንደምንመለከተው the charge is it's fast ፈጣን ነው እያለ ነው። it's fierce ኃይል የተሞላበት ነው and it's furious ይላናል ማለት ነው። ስለዚህ እነዚህ ሯጮች በሙሉ the first few hundred metersን የመጀመሪያዎቹን ጥቂት 100 ሜትሮች ፋስት ፊሪየስ እና ፊርስ ሆነው ኃይለኛ ሆነው የሩጡ መሆኑን ለመግለጽ ኢኔቪታብሊ የማይቀረው ወይም እውን የሆነው ነገር the first few hundred meters fast furious እና fierce ሆነው የሮጡ መሆኑን ነው የሚነግረን። እናም አሁን ምንድነው በማለት የሚቀጥለው አትሌትስ ይለናል። ስለዚህ አትሌትስ እያለ የሚገልጸው ያው በዚህ በሀገር አቋራጭ ውድድር የሚወዳደሩትን አትሌቶች ነው። ስለዚህ አትሌትስ find out very quickly አትሌቶች በጣም በፍጥነት ነው ያንን ነገር የሚያውቁት እንደማለት ነው። ስለዚህ የሆነ ነገር I found out ብላችሁ ስታወሩ ስለዛ ነገር ማወቃችሁን ስለዛ ነገር መረጃ እንዳላችሁ ነው ለመግለጽ ይረዳችኋል። ስለዚህ አሁን athletes find out very quickly whether or not they're going to be able to leave with the pace up in the front። ስለዚህ ፔስ ፍጥነት ማለት ሲሆን አትሌቶች ያው ከፊት ካሉት አሁን ይሄንን ውድድር ስንተኛው ደቂቃ ላይ ደርሰናል መሰላችሁ? 11 ደቂቃ አካባቢ ደርሰናል እና እዚህ ጋር አሁን ከፊት የሚመሩት ቡድኖች አሉ አይደለ? ከነሱ ፍጥነት ጋር አንድ ላይ መሄድ መቻላቸውን very quickly they find out ወዲያው በፍጥነት ያውቁታል ማለቱ ነው። እናም የሚሆነው መቼ ነው? it happens very quickly they find out very quickly whether or not they're able መቻላቸውን they're able to leave አብረው መሄዳቸውን with the pace up in the front ከፊት ካለው ቡድን ጋር አብረው ወደፊት መሄዳቸውን ወዲያው ማወቅ እንደሚችሉ ነው የሚገልጸን። ስለዚህ የቱን of these first few hundred meters ስለዚህ በመጀመሪያዎቹ በዚህ ርቀት የ100 ሜትሮች ላይ ነው they will find out very quickly whether or not they're able to leave with the pace up in the front of this first few hundred meters። ስለዚህ ያው የመጀመሪያዎቹ 100 ሜትሮች ላይ ከፊት ካለው ቡድን ጋር አብረው መሄድ መቻል አለመቻላቸውን እንደሚያውቁ ነው እዚህ ጋር እየነገረን ያለው። ከዛ አሁን እዚህ ጋር እቺ ማርታ አለማዮ ነች። ማርታ አለማዮ ዞር ብላ እየተመለከተች ነውና ጋዜጠኛዋ ምንድን ያለችው በዚህ ሰዓት ላይ ሁለት ሴትና ወንድ ሆነው ነው ይሄንን ሩጫ የዘገቡት እና እዚህ ስክሪናችን ላይ እንደምንመለከተው there is a little bit of something ጥቂጥዬ ማለት ነው a little bit of a look over her shoulder። ስለዚህ አሁን ማርታ አለማዮ she's looking over her shoulder አይደለ? ሾልደር ትከሻችን ማለት ነው። ስለዚህ እናንተ I looked over my shoulder ብላችሁ የምታወሩ ከሆነ በትከሻዬ በኩል ዞር ብዬ ተመለከትኩኝ እያላችሁ ነው። እና ማርታ አለማዮ የሚያደረገችው ያንን ነው። she looked over her shoulder there። ስለዚህ they're from አለማዮ ስለዚህ they're probably በአባቷ ስም ነው እየጠሯት ያሉት። ስለዚህ ማርታ በትከሻ በኩል ወይም ደግሞ ዞር ብላ እንደተመለከተች ለመግለጽ there is a little bit of a look over her shoulder በማለት ነው የተናገረችው። ስለዚህ ያው ማርታ አለማዮ ዞር ብላ መመልከቷን አይተናል አይደለ? አሁን እዚህ ጋር ደግሞ ዞር ከማለቷ በተጨማሪ በእጇ ምልክት እየሰጠች አይደለ? ጋዜጠኛዋ ምንድን ነው ያለችው? is there a little bit of ጥንጥዬ አለ ወይ ምን a team plan ቲም ቡድን ማለት አይደለ? ስለዚህ የቡድኑ እቅድ አለ ወይ እንደማለት ነው። ስለዚህ ስለ የትኛው ቡድን ነው እያወራች ያለችው? አሁን እዚህ መጨረሻ ላይ በጣም
በጣም በብዛት ያሉት ኢትዮጵያውያን ያሉ፣ ኬንያውያን አሉ፣ ዩጋንዳውያን አሉ። እና ለማንኛውም የትኛውን የቡድን ፕላን ነው የምታወራው? Is there a little bit of a team plan from the Ethiopians? ኢትዮጵያንስ ኢትዮጵያውያኖች እንደማለት ነው። ስለዚህ እዚህ ከፊት የምንመለከተው መስመር ላይ ብዙ ኢትዮጵያውያን አትሌቶች አብረዋት እየሮጡ ነው ከማርታ አለማዮ ጋር እና የኢትዮጵያውያኖች ፕላን አለ ወይም እቅድ አለ ወይ ምን ለማድረግ? to take turns ምን ማለት ነው? በተራ ነገሮችን ማድረግ ተብሎ ሊተረጎም ይችላል። ስለዚህ የኢትዮጵያውያኖች ፕላን ምን ሊሆን ይችላል ብላ ነው እያሰበች ያለችው። maybe they have a plan to take turns at the front። ስለዚህ አሁን at the front ያለችው ማርታ አለማዮ ነች እና ማርታ አለማዮ ፊቷን እያዞረች እዚህ ጋር በእጇ ምልክት ስትሰጥ is there a little bit of a team plan from the Ethiopians to take turns at the front? ከፊቱ ሆኖ ይህንን ሩጫ በመምራት እየተቀያየሩ ለመምራት ኢትዮጵያውያኖች እቅድ አላቸው ወይ ያለች ነው። and make sure that the pace is being pushed on። ፔስ ፍጥነት መሆኑን ተመልክተናል አይደለ? ስለዚህ ፍጥነቱ ወደፊት እንዲገፋ ያንን ነገር to make sure ያንን ነገር ለማረጋገጥ do the Ethiopians have a plan? ኢትዮጵያውያኖች እዚህ ጋር ፕላን አላቸው ወይም እቅድ አላቸው ወይ በማለት ነው የተናገረችው። ያው እንደዛ ነው የሚመስለው። ምክንያቱም ማርታ አለማዮ የሆነ ሰዓት ላይ ፊቷን ታዞራለች። አሁን ስክሪኑ ላይ እንደምንመለከተው ደግሞ በእጇ ምልክት ትሰጣለች። ስለዚህ is there a little bit of a team plan from the Ethiopians? እና አሁን ጋዜጠኛው ምንድን ነው የሚለን? አለማዮ by the way is just 15 years old and she's leading ይለናል። ይህ ከ20 ዓመት በታች የሆኑ አትሌቶች የሚወዳደሩበት ውድድር ነው። ስለዚህ by the way ይለናል። በነገራችን ላይ አለማዮ is just 15 years old just ብቻ ማለት ሲሆን እና አለማዮ 15 ዓመቷ ብቻ ነው እያለን ነው። and እናም she's leading እየመራች ነው እያለ ነው። ስለዚህ ያያችኋት አይደለ? እሷ ከፊት ሆና እንዳለ ሌሎቹን ሁላ ደርድራቸው ስትመራቸው። ስለዚህ ማርታ አለማዮ 15 ዓመቷ ብቻ እንደሆነ ለመግለጽ by the way ማርታ አለማዮ is just 15 years old and she's leading the race በማለት ተናግሯል። ከዛ በኋላም ይቀጥላል። frankly ብላችሁ ንግግራችሁን ስትጀምሩ እንደ እውነቱን ለመናገር ያህል እንደማለት ነው honestly speaking። ስለዚህ frankly እውነቱን ለመናገር ያህል ማርታ አለማዮ ያው የዚህ ውድድር አሸናፊ ነች። ግን የዚህ ውድድር አሸናፊ ከመሆኗ በፊት አሁን 14 ደቂቃ ያህል ሮጠዋል። በጣም ብዙን ሩጫ እሷ ነበር ስትመራ የነበረችው። ነገር ግን እሱ ምንድን ያለው frankly እውነቱን ለመናገር ያህል she's not that well known ይለናል። ብዙ የምትታወቅ አይደለችም እንደማለት ነው። ለምሳሌ ዌል ኖን አትሌትስ አሉ እነ ደራርቱ ቱሉ፣ ኃይሌ ገብረስላሴ፣ ጥሩነሽ ዲባባ በጣም ብዙ አሉ። እነሱ they are well known በጣም ይታወቃሉ። እሷ ግን she is not አይደለችም። ምንድን ያልሆነችው she's not that well known ያን ያህል የምትታወቅ አትሌት አለመሆኗን ነው የሚገልጸው። ማርታ አለማዮ that's probably because she's 15 ትንሽ ሄድት ስለሆነች ነው። እና the only stat we have of her አሁን ስለሷ ያለን ስታት ምን ብቻ ነው? that she was fourth አራተኛ ማለት ነው። 4 ማለት አይደለ? ቲኤችን ስንጨምርበት አራተኛ ይሆናል። she was fourth in the Ethiopian junior championship በኢትዮጵያ የወጣቶች የቻምፒየንሺፕ ውድድር ላይ አራተኛ መውጣቷን ብቻ ነው የምናውቀው። ወይም ደግሞ እሷ በዚህ በሩጫው ዓለም ያላት ታሪክ እሱ ብቻ መሆኑን ነው የሚገልጽልን። the only stat we have of her at least ያላት ታሪክ ባይሆን እንኳን ስለሷ ያለን መረጃ ምንድን ነው? አራተኛ መውጣቷን ብቻ ነው በኢትዮጵያ የጁኒየር ቻምፒየንሺፕ ወይም ደግሞ ከ20 ዓመት በታች የሩጫ ውድድር ላይ አራተኛ መውጣቷ ብቻ ነው ስለ ማርታ አለማዮ ያለን መረጃ ነው የሚለን። እና አሁን እዚህ ጋር ኢትዮጵያውያን ሯጮች አሉ። ቢያንስ እዚህ ስክሪናችን ላይ 5 ኢትዮጵያውያን ሯጮች እንመለከታለን። ከዛ በተጨማሪ ግን ተቀላቅለው እነኚህ ኬንያውያኖች ኢትዮጵያውያን ሯጮችን ያው አብረው እየተፎካከሯቸው ነው። ከዛ ግን ምን ትላለች? ቼሙታይ and cherotich I hope I'm pronouncing this girls names correctly, otherwise I apologize። ለማንኛውም እነዚህ ሁለት አትሌቶች they have certainly tried በእርግጠኛነት ሞክረዋል እያሉን ነው። ምንድን ነው የሞከሩት? to get amongst that and upset that plan። አሁን ሴቷ ጋዜጠኛ ምን አለች ብዬ ነበር የነገርኳችሁ። do the Ethiopian athletes have a plan አይደል ያለችው። ኢትዮጵያውያን አትሌቶች ፕላን አላቸው ወይ? ምን ለማድረግ to take turns እየተቀያየሩ ከፊት መስመሩን ለመምራት ፕላን አላቸው ወይ በማለት ጠይቃን ነበረ። ከዛ ግን እነዚህ ሁለቱ ቼምታይ እና ቼሮቲች ማለት ናቸው
በትክክል እነሱን እየጠቀስኩኝ ነው ብዬ ላስብ። ግን እነዚህ ሁለት አትሌቶች ምንድን ነው እያደረጉ ያሉት? they have certainly tried በእርግጠኛነት ሞክረዋል to get amongst that እነኚህ ኢትዮጵያውያን አትሌቶች መሀል ለመግባት ሞክረዋል። ኢትዮጵያውያን አትሌቶች መሀል ገብተው ደግሞ ምን ለማድረግ ነው እየሞከሩ ያሉት? they are trying to upset that plan ያንን ፕላን ወይም ያንን እቅድ ለማጨናገፍ ወይም ደግሞ ያንን እቅድ ለማስተጓጎል እየጣሩ መሆኑን ነው የሚገልጽልን። ስለዚህ የሆነ ነገር ያቀዳችሁትን ፕላን if someone is trying to upset that plan ያንን እቅዳችሁን ለማጨናገፍ እየጣረ ነው ተብሎ ሊተረጎም ይችላል። እና እስካሁን ድረስ ስለ ማርታ አለማየሁ ነበር እያወራ ያለው። ከማርታ አለማየሁ በተጨማሪ ደግሞ ሁለተኛ የወጣችው አትሌቷ አለች አይደለ? ስለ እሷ ደግሞ እያወራ ነው። ያው ሁሉንም በአባታቸው ስም ነው የሚጠራው። ለምሳሌ ኃይሌ ገብረስላሴ እየሮጠ ቢሆን ኖሮ ገብረስላሴ እያሉ ነው የሚጠሩት። ለማንኛውም አይቸው ይለናል። አይቸው ኦፍ ኢትዮጵያ እቿትና ስለ እሷ ነው የሚያወራው። she is an 18-year-old ይለናል። 18 ዓመቷ መሆኑን ነው የሚገልጸው። who does that real track pedigree የምንለው ለምሳሌ ስለ ቤተሰቦቻችሁ ስለ ዘራችሁ ምናምን ነገር የሚያወራ ነገር ሊሆን ይችላል። ከዛ በተጨማሪ ደግሞ ለምሳሌ በስፖርቱ ዓለም ፔዲግሪ የሚባለው እስካሁን ድረስ ያላችሁ ያሳካችሁት ነገር እንደማለት ነው። ስለዚህ እችኛዋ ባለ 18 ዓመቷ ኢትዮጵያዊቷ ሯጭ እሷ ምን አቺቭመንቶች አሏት? 3 fabulous runner-up places in big races in Europe እንዳላት ነው የሚገልጸው። ይህ ምን ማለት ነው? በትላልቅ የአውሮፓ መድረኮች ላይ ወይም በአውሮፓ በተካሄዱ ትላልቅ ሩጫዎች ላይ 3 ፋቢለስ የሚባሉ 3 ምርጥ የሚባሉ ረነር አፕ ፕሌስ ማግኘቷን ነው የሚገልጸው። ረነር አፕ የምንላቸው ሁለተኛ የሚወጡ ናቸው። ስለዚህ ለምሳሌ በዚህኛው ውድድር ላይ ማርታ አለማየሁ አንደኛ ስትወጣ እሷ ሁለተኛ ነው የወጣችው። ስለዚህ በድጋሚ ረነር አፕ ፕሌሱን እሷ ነች ወሰደችው እና ከዚህ በተጨማሪ እሷ ልምድ እንዳላት ነው የሚገልጸው። በትላልቅ ውድድሮች ላይ አውሮፓ በተካሄዱ ውድድሮች ላይ ሶስት ጊዜ ሁለተኛ በመውጣት ሶስተኛ ረነር አፕ አይደለም ሁለተኛ ነው ረነር አፕ እና እሷ ሁለተኛ እንደወጣች ነው የሚገልጸው። ዋይ ይሄንን አረዘምኩት። ለማንኛውም ሌትስ ሙቭ ኦን ቱ ዘ ኔክስት ስቴትመንት ማለት ነው። እና ለማንኛውም አሁን ለምሳሌ ምን ብሎናል? አይ ቲንክ በ3000 ሜትር 8 ደቂቃ ከ43 ሰከንድ መግባቷንም እየገለጸ ነው። እና አሁን እቺ ሌላኛዊቷ ወይም ሁለተኛ የወጣችው አትሌታችን ማለት ነው እሷ አሁን በፈረንጆቹ አቆጣጠር 2024 ላይ አይደል ያለ ነው 2023 መጨረሻ አካባቢ ድረስ ሮጣለች እና she came into the build up period for this world championship ለዚህ ለዓለም ቻምፒዮንሺፕ ውድድር ላይ ቢልድ አፕ ፔሪዱ ላይ ነው የመጣችው። ስለዚህ ቢልድ አፕ ፔሪድ የሚባለው አሁን 3ኛ ወር ላይ አክቹዋሊ ዛሬ 4ኛ ወር ገብተናል በፈረንጆች፣ ነገር ግን 3ኛ ወር ላይ ነው ይሄ ሩጫ የተካሄደው በፈረንጆቹ ማለት ነው። እና ለማንኛውም ይሄ የፈረንጆቹ 2023 ሊያልቅ ሲል አካባቢ ነው ሩጫዎቹን ያደረገችው። ስለዚህ ያ ቢልድ አፕ ፔሪድ ይባላል ማለት ነው። ስለዚህ ለምሳሌ ያንድ ነገር ቢልድ አፕ እያደረገ ነው ብለን የምናወራ ከሆነ ያ ነገር እየተሻሻለ ነው ማለታችን ነው። ለማንኛውም ይሄኛው የዓለም አትሌቲክስ ውድድር ሊጀመር አካባቢ እነኛን ውድድሮች አድርጋ ነበርና in the new year in a wonderful shape ነበረች። ስለዚህ በፈረንጆቹ አዲስ ዓመት ላይ ማለት ነው አሪፍ አቋም ላይ ነበረች እያለ ነው የሚያወራው። እና ከዛ በተጨማሪ ያው she was already in a wonderful shape አሪፍ አቋም ላይ የነበረች ቢሆንም and እናም she put extra training on top of that ከዛ በተጨማሪ ተብሎ ሊተረጎም ይችላል። ስለዚህ ያው በ3 አውሮፓ ላይ በተካሄዱ ውድድሮች ላይ ሁለተኛ መውጣቷን ነግሮናል። ከዛ በተጨማሪ ግን እሷ ምንድነው ያደረገችው? የታለች እሷትና እሷ ምንድነው ያደረገችው? she put in extra training on top of that ከዛ በተጨማሪ ማሪ ትሬኒንጎችን ማድረጓን ወይም ተጨማሪ ልምምዶችን ማድረጓን እየገለጸልን ነው። ግን she was already in a wonderful shape by the new year በፈረንጆቹ አዲስ ዓመት ላይ አሪፍ የሚባለው አቋም ላይ እንደነበረች ነው የሚገልጸው። እና አሁን እዚህ ጋር ዩጋንዳውያኖቹ ይታያቸዋል አይደለ? ከኋላ ቀርተው ከፊት ኢትዮጵያውያኖች እየመሩ ነው። ያው ማርታ አለማየሁ እየመራች ነው። ከዛ ኬንያውያኖቹ ምንም ሊፋቱን አልቻሉ እና ዩጋንዳንስ ይለናል። ዩጋንዳውያኖች ምን እየሆኑ ነው? gradually dropping away from the back of this group ከዚህ ግሩፕ ጀርባ gradually ቀስ በቀስ they're dropping away ወደ ኋላ እየቀሩ ነው ማለቱ ነው። ስለዚህ ያው አሁን ኢትዮጵያውያኖችና ኬንያውያኖች ለብቻ ተገንጥለው ይህንን ውድድር እየመሩት መሆኑን ለመግለጽ ነው የፈለገው። እና አሁን ስለ ማርታ አለማየሁ ነው በድጋሚ እያወራ ያለው። again she's leading the race
ማርታ አለማዮ ኢዝ ረኒንግ እየሮጠች ነው። በምን አይነት ሁኔታ ነው እየሮጠች ያለችው? ዊዝ ሰች ኮንፊደንስ በጣም በሚገርም በራስ መተማመን እየሮጠች መሆኑን ነው የሚገልጽልን። ሺዝ ረኒንግ ዊዝ ሰች ኮንፊደንስ ሂር ፎር ኤ 15-year-old። ስለዚህ ማርታ አለማዮ 15 ዓመቷ ነው እና ከ15 ዓመት ከማይጠበቅ በራስ መተማመን እየሮጠች መሆኑን ነው የሚገልጸው። who I suspect is in her first ever international race of any kind። ስለዚህ ያው የጋዜጠኛ ማርታ አለማዮ በቃ አይ ሰስፔክት ይለናል፣ እኔ ስገምት ማለቱ ነው። this is her first ever international race of any kind። ማርታ አለማዮ ምንም አይነት ዓለም አቀፍ የሩጫ ውድድሮች ላይ የተሳተፈች አይመስለኝም። and I think this is her very first international race of any kind። በማንኛውም አይነት ውድድር ላይ ዓለም አቀፍ ሩጫ ላይ ስትሳተፍ የመጀመሪያዋ ሳይሆን አይቀርም እና ያንን ሰስፔክት አደርጋለሁ ወይም ያንን እጠራጠራለሁ የምገምታለሁ በማለት ነው ያወራው። ስለዚህ ማርታ አለማዮ ሩጫውን በቃ ዝም ብላ እየመራችሁ ነው ለ17 ደቂቃ ያህል አሁንም ከፊት ነች እና ምንድን ያለው አይቻው ይለናል። እችኛዋ ሌላኛዋ ኢትዮጵያዊት she's hanging on to her compatriot የሀገር ልጅ ማለት ሲሆን she's hanging on to her compatriot በሚልበት ጊዜ ከሀገሯ ልጅ ጋር አብራን ያለችው ማለቱ ነው። ስለዚህ ሰዎች ለምሳሌ ስልክ ላይ ሆናችሁ hang on ካላችሁ ትንሽ ጠብቁን እዛው ቆዩ ማለታችሁ ነው እና ከሀገሯ ልጅ ጋር አብራ መቆየቷን እየገለጸ ነው። እናም አሁን በድጋሚ he's talking about ማርታ አለማዮ። በማርታ አለማዮ በነገራችን ላይ ጋዜጠኛው በጣም ነበር የተደመመው። this youngster አለማዮ ይለናል። እቺ ወጣት ማርታ አለማዮ ማለቱ ነው። her appearance የምንለው ለምሳሌ ስናያት ያለው አቋም አለ አይደለ? ስለዚህ አቋም ብቻ ሳይሆን ለምሳሌ እናንተ ደጅ ስትሄዱ አለባበሳችሁ ምናችሁ እኛ ደጅ ስናያችሁ የእናንተ appearance ተብሎ ይገለጻል። እኛ እናንተን ስናያችሁ የምናየው ነገር ማለት ነው። ስለዚህ her appearance at the front ከፊት ያለው at the front end ከፊት ሆና ስትመራ ያላት ሁኔታ ወይም እኛ የምናየው ያየነው ነገር ከመቼ ጀምሮ from early on ከመጀመሪያ ጀምሮ and her aggressive running ያው she's running እየሮጠች ነው። አሯሯጧ ምንድነው? አግሬሲቭ ነው። ስለዚህ ለምሳሌ አግሬሲቭ የምንለው በጣም በኃይል የተሞላ ነው እንደማለት ነው። her aggressive running mid race በሩጫው መሃል ላይ ደግሞ ይሄ አግሬሲቭ የሆነ አሯሯጧ and this later stage እና እነኚህ የመጨረሻዎቹ ስቴጆች ወይም ደግሞ መጨረሻ ላይ እየሮጡ አሁን 18 ደቂቃ ያህል ሮጠዋል አይደል? መጨረሻ አካባቢ እየደረሱ ነው። in this later stage በመጨረሻዎቹ ስቴጆች ላይ ደግሞ pretty much sums up the massive talent that comes out of the Rift Valley። ስለዚህ the Rift Valley የሚባለው ይሄ ምስራቅ አፍሪካ ነው። ኢትዮጵያ፣ ኬንያ፣ ዩጋንዳ እና ታንዛኒያ። ሪፍት ቫሊ ምን ተብሎ ሊተረጎም ይችላል መሰላችሁ? ለምሳሌ የኢትዮጵያ ጋራ ሸንተረሯ አለ አይደለ? ያ መልክዓ ምድሩ ከዚህ መልክዓ ምድር ከዚህ ሪፍት ቫሊ የሚወጣው ትልቅ የሆነ ታለንት ወይም ደግሞ ትልቅ የሆነን ብቃት ዳት ሰምሲት አፕ በቃ ያ ጠቅለል አድርጎ ይገልጽልናል እያለ ነው። ስለዚህ ይሄ አግሬሲቭ የሆነው አሯሯጧ ሚድ ሬስ ላይ መሀል ሩጫው ላይ ያሳየችው ነገር እና በዚህ በመጨረሻዎቹ ስቴጆች ላይ ወይም ሩጫው ሊጠናቀቅ ሲል የሚያሳየችው ነገር እንዳለ it sums up the massive talent ትልቁን ታለንት that comes out of the Rift Valley ከሪፍት ቫሊ የሚመጣውን ታለንት ወይም ብቃት የሚገልጽ ነው በማለት ነው የሚናገረው። በነገራችን ላይ አያችሁት አይደለ? እዚህ ጋር ሶስተኛ የነበረችው ኬንያዊቷ ሯጭ ነበረች። ለዛ ነው ሶስተኛ ደረጃ ኢትዮጵያዊቷ በመውጣቷ በጣም ደስ የሚል የሆነው። ለማንኛውም አሁን እየገለጥ ስቲል ስለ ማርታ አለማዮ ነው እያወራለሁ። she is almost unheard of ይለናል። የሆነ ነገር it's unheard of ብለን ካወራን ተሰምቶ የማይታወቅ ነው እንደማለት ነው። ስለዚህ ከዚህ በፊት ስለ ማርታ አለማዮ ሰምተን አናቅም እያለ ነው። we know nothing about her ስለሷ ምንም አናቅም ከምን ውጪ apart from the fact that she's 15 ዓመቷና she was in the Ethiopian junior cross country trials ይሄ በኢትዮጵያ የወጣቶች የሀገር አቋራጭ ውድድር ላይ ከመሆኗና 15 ዓመቷ ከመሆኗ ውጪ we know nothing about her ስለሷ ምናቀው ነገር የለም እያለን ነው። ስለዚህ በአሁን ሰዓት ላይ apart የሚለው ይታያችኋል አይደል? apart ከዛ ውጪ እንደማለት ነው። ስለዚህ ከዛ ውጪ we know nothing about ማርታ አለማዮ እና she's almost unheard of ስለሷ ተሰምቶ አይታወቅም የሚል ትርጉም ሊኖረው ይችላል ማለት ነው። ይቀጥላል። again he's talking about ማርታ አለማዮ
ሺ ኤንድ ሄር ኮሊግ ይለናል። ኮሊግ የስራ ባልደረባ ማለት ሲሆን ስለዚህ አሁን ስለ እሷ ነው እያወራ ያለው ስለ ሀገሯ ልጅ። ሺ ኤንድ ሄር ኮሊግስ አይቸው እሷና የሀገሯ ልጅ አይቸው they pulled away። ስለዚህ they pulled away ሲል ኬንያዋን አትሌት ጥለዋት እንደሄዱ ነው የሚገልጸው። they pulled away from the best of East Africa። ስለዚህ አሁን በዚህ ውድድር ላይ የተሳተፉት ኬንያውያንና ዩጋንዳውያን አይደሉ። ስለዚህ የምስራቅ አፍሪካ ምርጦች አንድ ላይ አብረዋቸው ሮጠዋል እና እነዚህ ከምስራቅ አፍሪካ ምርጦች ምንድን ያደረጉት they pulled away እነሱን ጥለዋቸውን የሄዱት እያለ ነው። ስለዚህ ማርታ አለማየሁና አይቸው they pulled away from the best of East Africa ኢስት አፍሪካ ካፈራቻቸው ምርጥ አትሌቶች ጥለዋቸው ሄደው ሁለቱ ኢትዮጵያውያን ይህንን ሩጫ እየመሩ መሆኑን ነው የሚገልጸው። ከዛ በኋላ ጋዜጠኛው ይቀጥላል። አለማዮ ኢዝ ስቲል ኢን ኮንትሮል ይለናል። አለማዮ አሁንም ይህ ሩጫ በእሷ ቁጥጥር ስር መሆኑን ነው የሚገልጸው። ስለዚህ አሚን ኮንትሮል ካላችሁ አንድ ነገር በእናንተ ቁጥጥር ስር መሆኑን እየገለጻችሁ ነው። ከዛ በተጨማሪ ደግሞ ምንድነው ጋዜጠኛው እያለ ያለው ሺዝ ስቲል እሷ አሁንም ኮሊንግ ዘ ሾትስ ሂር ይለናል። ለምሳሌ እናንተ የቤት አስተዳዳሪ ከሆናችሁ ቤተሰብ አስተዳዳሪ ከሆናችሁ you're the one who calls the shots እናንተ ናችሁ ውሳኔዎችን ወይም ተጽዕኖ የሚያሳድሩ ውሳኔዎችን የምትወስኑት። ስለዚህ እሷ እስካሁን ድረስ ስቲል አሁንም she's the one calling the shots here እዚህ ጋር ተጽዕኖ የሚያሳድሩ ውሳኔዎችን እየወሰነች ያለችው እሷ ነች። ምክንያቱም እሷ ከፊት ሆና እየመራቻቸው ስለሆነ በእሷ ፔስ በእሷ ፍጥነት እሷ ላይ ለመድረስ ነው ሯጮች በሙሉ እየሮጡ ያሉት። ስለዚህ አለማዮ ኢዝ ስቲል አለማዮ አሁንም she's in control አሁንም እሷ ሩጫውን ተቆጣጥሯለች። she's still calling the shots here አሁንም ተጽዕኖ የሚያሳድሩ ውሳኔዎችን እየወሰነች ያለችው እሷ መሆኗን ለመግለጽ አለማዮ still is in control and she's still calling the shots በማለት ነው የገለጸው። ከዛ በኋላ አሁን እዚህ ጋር አይቸው ከኋላዋ ነች እየተከተለቻት ነው እና ምን በማለት ገለጸ? አይቸው maybe biding her time ይለናል። እናንተ ለምሳሌ ዝም ብላችሁ ቁጭ ብላችሁ ሰዎች ለምንድን ነው የሆነ ነገር ማታደርገው ወይም ማታደርጊው ብለው ከጠየቋችሁ ነው I'm biding my time የምትሉ ከሆነ በትዕግስት ጥሩ ጊዜ እየተጠባበኩኝ ነው እያላችሁ ነው። ስለዚህ አይቸው ከኋላዋ ዝም ብላ እየተከተለቻት ነው። ስለዚህ ምንድን ነው የሚለው? አይቸው ምናልባትም ባይዲንግ ሄር ታይም ጥሩ ጊዜ እየጠበቀች ሊሆን ይችላል ማለቱ ነው። ወደኋላ ልመልሰውና በዚህን ሰዓት ላይ አይቸው ማይቢ ባይዲንግ ሄር ታይም ብሎ የተናገረበት ምክንያት ለምንድን ነው? አይቸው ዝም ብላ ከኋላዋ የምትሮጠው ምናልባትም ሺ ሜቢ ባይዲንግ ሄር ታይም ሲለን ጥሩ ጊዜ ፈልጋ ወደፊት ልትቀድማት አስባ ሊሆን ይችላል። ቢካዝ ሺ ሜቢ ባይዲንግ ሄር ታይም ጥሩ ጊዜ በትዕግስት እየተጠባበቀች መሆን አለበት ሊሆን ያለ ነው። ከዛ ግን ያው አይቸው ከኋላ ልትከተላት ወይም ከኋላ ምንድነው አልፋት ልትመጣ ይችላል ሜቢ ዳትስ ሄር ፕላን ብሎ አውርቷል አይደለ? ከዛ ግን ያው ምን በማለት ነው የተናገረው? አሁን እዚህ ጋር በሁለቱ ሯጮች መሀል ያለው ጋፕ እየሰፋ ወይም ክፍተት እየሰፋ ሄደ። ስለዚህ አለማዮ ሀዜ ጋፕ ነው በማለት ገለጽ። አሁን አለማዮ ክፍተት አላት ማለቱ ነው። ምክንያቱም በፊት በጣም ተቀራርበው ነበር። አሁን ግን ክፍተት ከሀገሯ ልጅ ጋር ያላት ርቀት መኖሩን ነው የሚገልጸው። 3 ሜትርስ በ3 ሜትር ተራራቁ። ሜቢ ምናልባት 4 ሜቢ 4 ሜትር ነው። ኢትስ ግሮዊንግ ቱ እያደገ ነው። ኢትስ ግሮዊንግ ቱ 5 ሜትርስ ነው። አሁን ወደ 5 ሜትር ደግሞ እያደገ መሆኑን ነው የሚገልጽልን። ስለዚህ መጀመሪያ ላይ በጣም ተቀራርበው ነበረ ኢትዮጵያውያኖቹ ሁለቱ አትሌቶች። ነገር ግን አሁን ያ ርቀት በመሃላቸው መኖሩን ለመግለጽ አለማዮ ሀዜ ጋፕ ነው። አሁን አለማዮ ክፍተት አላት። 3 ሜትርስ በ3 ሜትር ተራራቁ። ሜቢ 4 ምናልባትም 4 ከዛ በኋላ ኢትስ ግሮዊንግ ቱ 5 ወደ 5 እያደገ መሆኑን ነው የሚገልጸው። እና ይሄ ሩጫ የተካሄደው እዚህ የሳር ሜዳ ላይ መሆኑን አይተነዋል አይደለ? እና ማርታ አለማዮ በጣም ይህንን ሩጫ በቃ ዝም ብላ ከፊት ሆና ስትጋልብበት ነበር ማለት ይቻላል። በቃ ዝም ብላ ስትሮጥ ነበረ። ስለዚህ ምን አደረገች ነው የሚለው? ሺ ሃዝ ዲስትሮይድ ዲስ ፊልድ ይህንን ሜዳ በቃ አወደመችው፣ አበላሸችው እንደማለት ነው። ስለዚህ የሆነ ነገር ዲስትሮይ ካረጋችሁት ያንን ነገር አበላሻችሁት፣ አወደማችሁት እንደማለት ነው። እሷ ያላትን ኃይል በሙሉ ተጠቅማ በተቻላት ፍጥነት እዚህ ፊልድ ላይ ወይም እዚህ ሜዳ ላይ ስትሮጥ ስለነበረ ዲስትሮይ አደረገችው እያለን ነው። ኤንድ ሺ ሃዝ ዳን her fair share of work ከሷ የሚጠበቀውን ነገር አድርጋለች እንደማለት ነው። በቃ እሷ በተቻላት አቅም ያላትን አቅም በሙሉ ተጠቅማ she has destroyed this field። ከዛ በተጨማሪ she has laid perhaps ምናልባትም ስትመራ ነበረ። ምን ያህል ነው የመራችው? the last 2/3 of this race የዚህን ውድድር ማለት ነው
ሁለት ሶስተኛውን መርታለች እያለ ነው። ለምሳሌ ሁለት ሶስተኛ ስንል ለ30 ደቂቃ ሮጠው ቢሆን ኖሮ 20 ደቂቃውን ያህል ስትመራ ነበር ማለቱ ነው። እዚህ ጋር ኦልሞስት 19 ደቂቃ ነው የሮጠችው። ስለዚህ የ19 ደቂቃን ሁለት ሶስተኛ ሰርተን ፐርሃፕስ ምናልባትም የዚህን ሬስ የዚህን ውድድር ሁለት ሶስተኛ የሚሆነውን ርቀት ማርታ አለማየሁ ከፊት ሆና ስትመራ እንደነበር ነው የጋዜጠኛ እየገለጸልን ያለው። ስለዚህ ማርታ አለማየሁ ዲስትሮይድ ዲስ ፊልድ፣ ይህንን ሜዳ ከጥቅም ውጭ ነው ያደረገችው። ይህንን ሜዳ ዲስትሮይ አድርገዋለች። ይህን ሺ ሃዝ ደን ሄር ፌር ሼር ኦፍ ወርክ ማለት ነው። ዋት ኤ ታለንት፣ ታለንት ብቃት ማለት ነው። ግን ምን አይነት ብቃት ያላት ሯጭ ነች ተብሎ ሊተረጎም ይችላል ማርታ አለማየሁ። ስለዚህ ዋት ኤ ታለንት በማለት የተናገረው ለዛ ነው። ከዛ ደግሞ ይቀጥላል። ሺ ክን ዊን፣ ይህን ማሸነፍ ትችላለች። ምንድን ነው ማሸነፍ የምትችለው? ዲስ ሬስ፣ ይህንን ውድድር ማሸነፍ ትችላለች። ለምን ያህል ጊዜ? for another 3 years after today፣ ከዛሬ በኋላ ይህንን ውድድር 3 ማሸነፍ ትችላለች እያለ ነው። ምክንያቱም she's only 15 15 ዓመቷ አይደለ 16 ዓመቷ ላይ 17 ዓመቷ ላይ 18 ዓመቷ ድረስ ብቻ በቃ ካሁን በኋላ 3 ማሸነፍ እንደምትችል ይህንን ውድድር ነው የሚገልጸው። and she comes to the finish line፣ ወደ መጨረሻው መስመር ላይ መጣች። some 15 or 20 meters to the good ይለናል። the good በዚህን ጊዜ ምኑ ነው? ምርጡ ነገር ወርቁ ማለት ነው። ወደ ድሉ ለመድረስ ምን ያህል ርቀት ነው የሚቀራት? some 15 or 20 meters to the good፣ ወደ መጨረሻው መስመር ላይ ደርሶ ወርቁን ለመብላት 15 ወይም 20 ሜትሮች እንደሚቀሯት ነው የሚገልጽልን። ስለዚህ after today፣ ከዛሬ በኋላ she can win this race for another 3 years፣ ለሌሎች 3 ዓመታት ይህንን ውድድር ማሸነፍ ትችላለች። ኤንድ ዋት አ ታለንት፣ ምን አይነት ምርጥ ታለንት ወይም ምርጥ ብቃት ያላት አትሌት መሆኗን ነው የሚገልጸው። ያው ማርታ አለማየሁ ሺ ክሮስድ ደ ፊኒሽ ላይን፣ ደ ፊኒሽ ላይን እያለ የሚያወራው ይሄንን ነው። የያዙት አለ አይደል፣ እቺ ሴቷ የያዘችው የጨርቁ ነገር አለ አይደለ፣ በጥሶት የሚገቡት። ስለዚህ put your hands together for this incredible young talent፣ ስለዚች ወጣት ብቃት ላላት ሯጭ ምን አድርጉ ነው እያለን ያለው? put your hands together። ስለዚህ ሰዎች put your hands together የሚሏችሁ ከሆነ የሚሉን ከሆነ አጨብጭቡ ማለታቸው ነው። ስለዚህ ለዚች for this incredible፣ ለዚች ምርጥ young talent ወጣት ብቃት ላላት አትሌት put your hands together፣ አጨብጭቡላት በማለት ነው የተናገረው። እውነትም ማርታ አለማየሁ በነገራችን ላይ ሊጨበጨብላት ይገባል። ምክንያቱም በትልቅ ብቃት በጣም ደስ በሚል ሁኔታ ነው ውድድሩን በመምራት አሸንፋ ለመውጣት የቻለችው። ከዛ በኋላ ምን ይለናል? ማርታ አለማየሁ ክሮስስ ዘ ላይን፣ ማርታ አለማየሁ ያው መስመሩን ክሮስ አደረገች ወይም በጠሰችው፣ አልፋው ሄደች እና የሚለን መስመሩ ይኸውና፣ ሁለቱ ሴቶች ይዘውት ነበር። እዚህ ጋር የምትሰበስበው ይታያችኋል አይደለ? እሱን በጥሳው ገባች። ስለዚህ ሺ ኢዝ ዘ ወርልድስ አንደር 20 ክሮስ ካንትሪ ቻምፒየን። ስለዚህ እሷ ከ20 ዓመት በታች ባለው በዓለም የሀገር አቋራጭ ውድድር ላይ አሸናፊ መሆኗን ነው የሚገልጸው። ሺ ኢዝ ደ ቻምፒየን ማለት ነው። ቻምፒየን ሆናለች። እናም ሁለተኛ ደረጃ ያወጣችሁ ማነች? አይቸው ነች ይለናል። ስለዚህ አይቸው ሄር ኮምፓትሪየት የሀገሯ ልጅ ስንተኛ ወጣች? ኢን ሰከንድ ፕሌስ፣ ሁለተኛ ደረጃ ወጣች። ኤንድ ኤ ስፕሪንት ፎር ተርድ ኤንድስ አፕ ኤ 1 2 3 ፎር ኢትዮጵያ። ስለዚህ መግቢያው ላይ እንደነገርኳችሁ ሶስተኛ ደረጃ የወጣችሁ ኢትዮጵያዊቷ ሶስተኛዋቿትና፣ በነገራችን ላይ ወደኋላ ልመልስላችሁና ማለት ነው እዚህ ጋር አያችኋት አይደለ? ስትቀድማት ኬንያዊቷን እዚህ ጋር መታ። በጣም ደስ የሚለው ፓርቲ ነው። እዚህ ጋር የቀደመቻት እና ወደኋላ ወደ ነበርንበት የመጨረሻው መስመር ላይ እንሂድና የታለ ይኸውና። ስለዚህ የመጨረሻው ውጤት እዚህ ጋር ነው የሚያሳየን። አይቸው ይለናል። እቿትና አይቸው አሳየች። አይቸው ሁለተኛ ወጣች ማለት ነው። ከዛ በኋላ ሮቢ ዲዳ ደግሞ ምንድን ያደረገችው? ኤንድ ስፕሪንት ነው ያደረገችው። ስለዚህ ስፕሪንት ማድረግ ማለት በፍጥነት መሮጥ ነው። ያላችሁን አቅም በሙሉ ተጠቅማችሁ ስፕሪንት ስታደርጉ በፍጥነት ሮጣችሁ ማለት ነው። ስለዚህ እቿትና ሮቢ ዲዳ እዚች ጋር የምናያትን ኬንያዊት አትሌት በስተመጨረሻ 100 ሜትሮች ላይ ተስፈንጥራ ሮጣ ሶስተኛ ወጣችና ኤንድ ሳፕ ኤ 1 2 3 ፎር ኢትዮጵያ። ስለዚህ ይሄ ለኢትዮጵያ ከ1 እስከ 3 ሆነ ይለናል። ይሄው ከ1 እስከ 3 ኢትዮጵያ መውጣቷን ነው የሚገልጸው። ስለዚህ አረንጓዴ ጎርፍ መደገሙን ነው የሚገልጽልን። አይቸው ሄር ኮምፓትሪየት ኢን ሰከንድ ፕሌስ ኤንድ ኤ ስፕሪንት ፎር ተርድ ኤንድ ሳፕ ኤ 1 2 3 ፎር ኢትዮጵያ በስተመጨረሻ ሮቤ ዲዳን በመስፈንጠሯ። ስለዚህ በዚህም ለእኛ ለኢትዮጵያውያኖች በጣም ነው ደስ የሚለው። ኬንያውያኖቹን ቢያቃጥልም does it sound like I care? because I don't
ለወኒው አይ ሆፕ ዩ ጋይስ ኢንጆይድ ቱዴይስ ቪዲዮ። የዛሬውን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ዚስ ኢዝ ኢት ፎር ቱዴይ። ሲ ዩ ቱሞሮ። በድጋሚ እንኳን ደስ አለን።